የማክሰኞ ነሐሴ 19 ቀን 2012 ዓመተ ምህረት የፍኖተ ዴሞክራሲ ሐተታ። አላውቅም አስገድሎ አያውቅም። አለማወቅ ግን ወደ ነፍሰ ገዳይነት አሽቆልቆሎ ይወስዳል። የቄሮ አውሬ መንጋ ለዚህ ምሳሌ ነው። ወዘኔ መሐይሞችን ባለምንጫውና ጓደኞቹ መልምለው በሕዝብ ላይ ልቀዋቸዋል። ዘረኝነት ሐራም ነው፣ አይነታ ድንቁርና፣ ወገንን በገጀራ ሕፃን አዛውንትን ሳይቀር ጨፍጭፎና ጨፍጭፎ መግደልም የድንቁርና ድንቁርና እንስሳነት ነው። የኮሎኔሉ የፖሊስ ኮሚሽነር ቄሮን አዳንቆ ሲለፍፍ ማንነቱን አጋልጧል። ኮሎኔሉ ሊገበስ ሲፈልግም ምሁር አዋቂ ነኝ ሲል ዙሪያውን የሰበሰባቸው አሁ መቁጠራቸው ላይ ውርርድ የሚገባባቸው ናቸው። አራርሶ፣ ጋቢሳ፣ በቅርቡ ደግሞ መረን የለቀቀው ሆዳም ዘረኛ ጆሌ ጉዲና አገር ለፍታ ለፍታ አስተምራ ባዶ ቀረች አሰኝተዋታል። የተማሩት ለመደደብ ላለማወቅ ነበር እንዴ ብሎ መገረም ሲያንሰን ነው። ዛሬ ያን የታገለ ወርቅ ትውልድ የሚተቹት ብዙዎቹ አላዋቂ ናቸው፣ አላወቅንም ብለው ሊማሩ ሊያውቁ ቢጥሩ ምንኛ ባማረ። ያ ትውልድ ውድ ሕይወቱን የገበረው ለኢትዮጵያና ለሕዝቧ እንጂ ለጎጥ ለሆዱና በመንጫ ወገኑን ለመጨፍጨፍ አልነበረም። ያነሳቸው መፈክሮች ሁሉ ሕዝባዊ ነበሩ። መሬት ላራሹ፣ እኩልነት በሁሉም መስክ፣ ዴሞክራሲ ለጭቁኑ፣ ሉዓላዊነት ለኢትዮጵያ፣ ድሃው ይማር፣ ላባደሩ አይበዝበዝ፣ መብት ለሴት ወገኖቻችን፣ ሁሉም የፖለቲካ እስረኞች ይፈቱ፣ ዴሞክራሲያዊ ሕዝባዊ መንግሥት በሽግግር ሂደት አማካኝነት ይመስረት የሚሉ ነበሩ። ሕዝብ ለድርጅቱ ድጋፍ የሰጠው የቀረቡ መፈክሮች የራሱን ፍላጎት የሚያንጸባርቁ በመሆናቸው ነው። ደርግ ፋሽስታዊ አገዛዝን ሊያሰፍን ግራ ቀኙን ሲመትርና የለውጥ ሂደቱን ሲያከብድ ለትግል ዝግጁ ያልነበሩ ሸብረክ ሸብረክ ማለትና ባንዳና አንጃ ግራንጃ መሆንን ተያይዘውት ድርጅቱና ትግሉን በአያሌው ጎዱ። በዚያን ቀውጢ ጊዜ የኢህአፓ አባላት ያሳዩት ቆራጥነትና የከፈሉት መሥዋዕትነት በታሪክ የሚረሳ አይደለም። አላዋቂዎች እስከ ዛሬ የሚለፍፉትን በየጊዜው ለማረም ለማስተካከል ብንጥርም አሁን እንኳ በቅርቡ አንዲት አንጃ ባዛውንትነቷ የባሏን ውዳሴ ስትጠርቅ በድርጅቱ ላይ ይህ ነው የማይባል ውሸትና ክስ እንደርድራለች። ወደ እሷ በጊዜው የምንመለስ ሲሆን ሐቁን አውቆ ትችት ገንቢ ሊሆን ሲችል፣ በሐሰት ትችት ግን ተራ ውንጀላ ከመሆን አያልፍም። ኮሎኔል ሞክሮት አልሰራለትም። ከመጀመሪያው ጀምረን የተቸነው ሐቅን ጨብጠንና መሠረት አድርገን ነው። በተራ ተክለ ሰውነት ግንባታ አልተደናገርንም። ሕዝብ ያልመረጠውን የወያኔ ቡትቶ ደርቀን ለመልበስ ምንም ፍላጎት አላሳየንም። ምሁሮቹ ሕዝብ የሚሉት ራሳቸውንና ልሂቃን ተብዬዎች ከተሜዎችን ብቻ ሲሆን፣ እኛ ግን ሰፊው ሕዝብ የምንለው አርሶ አደሩን፣ ላባደሩን፣ ሠራተኛውን ሕዝብ መሆኑንም ጠቁመናቸው ነበር። ኢያፓ በታሪኩም ለሰፊው ሕዝብ የቆመና የታገለ ድርጅት በመሆኑ ለጥቂቶች ያውም ለጭፍን ዘረኞች ጥቅም ሊዋደቅ እንደማይዳዳውም በጊዜ ደጋግመን ገልጸናል። የጥላቻ ሳይሆን የሕዝብ ፍቅር አቋም ነው ያስተጋባ ነው። ዛሬ ሐቁ ተገልጦ በሚታይበት የሚያኮራን እንጂ የምናፍርበት አቋም አለመሆኑን እናስረግጣለን። ዘረኛውን ነፍሰ ገዳይ ነጻ አውጪ፣ ለውጥ አምጪ ብለን ውዳሴ ስላላቀረብንለት ደስተኞች ነን። ይብላኝ ሙሴ ላሉትና ቅኔ ለተቀኙለት ሊዘፍኑለት ለቸኮሉት ሁሉ። እኩይ ኮሎኔል መርዘኛ እባብ መሆኑን ለመገንዘብ ጆሮን መክፈትና ኢትዮጵያን ማስቀደም ብቻ ነበር የሚያስፈልገው። አገርን ክደው ለጎሳ ብሔር መነጠፍን የመረጡትና ለሹመት ፍርፋሪ የቋመጡት ፈርዖኑ ተገትሮ ሙሴን ሊያዩ ችለዋል። ይህ ድክመት ተደጋጋሚ ሆኖ አገራችንን በጣም ጎድቷል። ለደርግ የሚያጨበጨቡና ፋሽስቱን አረመኔ መንገ መንገ ያሉ ዛሬም ሳያፍሩ አሉ። ዘረኛውን ወያኔም ያወደሱና መለስ ዜናዊን መሌ መሌ ሲሉ የባጁ በዚሁ ቀጥለዋል። ይባስ ብለውም ስንቱን አገር ወዳድ ኢትዮጵያዊን የፈጀውን የሻዕቢያ መሪም ኢሱ ኢሱ እያሉ ራሳቸውን አዋርደው በሰማዕት ደም ቀልደዋል።
በታሪክ ማጣፊያ ላይ ወደ ዘላቂ ድልና ሽግግር ልንገባ ስንችል በየጊዜው ድላችንን ሲቀሙን ተባባሪ ሆነናል ብለን ብንወቀስ እንደ ሕዝብም ሆነ እንደ ምሁር ተገቢ ነው። አገራችንንና ደማችንን በቂ ሚዛንና ዋግ መስጠት ስለሚያቅተን የማንም ቆርቆሮ ኮሎኔል ሊያወናብደን ሊጎዳን ፈቃድ ሰጥተናል። ከጦርነት አዙሪት ለመውጣትም አልቻልንም። በዚህም በዚያም የትግል ስልትን በተጨባጭ ወሳኝ ገዢዎቹ ናቸው። ሰላምና ዴሞክራሲ ካላከበሩ በዚህ መልክና ይዘት ትግሉ ሊካሄድ ይችላል። መብት ረግጠውና አፈናን አስፍነው ሊገዙ ሲወስኑ ግን ሕዝብ እንዳመጣጣቸው በኃይልም ሊታገላቸው ግዴታ ነው። ያባ ይህን መርህ ጠብቆ በሰላም የፖለቲካ ትግል ሲያካሂድ ኮሎኔሉና አጋሮቹ ጦርነት አውጀውበት ወደ ራስ መከላከልና ትጥቅ ትግል እንደ ገፉት ታሪክ ይመሰክራል። ደርግ አባላቱን ሲገልበትና በኃይል ሊያጠፋው ብዙ ሙከራዎች ካካሄደ በኋላ ነው በደርግ ላይ ድርጅቱ ጥይት የተኮሰው። አሌ የሚሉ ሁሉ ወይ የነፍሰ ገዳዩ ደርግ ደጋፊዎች ናቸው፣ አሊያም የደርግን ውሸት የዋጡ አላዋቂዎች ናቸው። በመሠረቱ ሰላማዊ ትግል በመርህ ደረጃ ባንቃወምም አንድም ይህን ትግል መረጥን የሚሉት ጸንተው በዚህ ትግል ሲሰማሩ አላየንም፣ አሊያም ደግሞ እስከ ጥርሱ ታጥቆ በግድያና ፍጅት የተሰማራን ኃይል በልመናና ምለላ ልቡን አራራለሁ ማለት ዘበት ነው። ያባ አንድ ጥይት ከመተኮሱ በፊት በጣም በፊት ደርጉ የገድሞ ባለሥልጣኖችና ሌሎችንም በውድቅ ታውጥቶ የረሸነ መሆኑን ማንም ሊሸፍንለት አይችልም። ወያኔም እርቅና ሰላም ሲሉት በኃይል ሞክሩኛል እንጂ ለውይይት የሄዱትን ወደ ከርቸሌ ወረወረ እንጂ ለውይይትና መግባባት ዝግጁ ሆኖ አልተገኘም። ያው በመራራ ትግል ወድቋል። የቄሮን መንጋ በሰላም ለመታገል ለመቋቋም ማሰብ አንገትን በዝምታ ለጎራዴ ማቅረብ ማመቻቸት መሆኑንም ስናስረዳ ቆይተናል። ሕሊና ቢስና እንስሳ አውሬ ለሆነ ሰው ጆሮ ሰላም ሰላም ማለቱ ሰሚ የሚያስገኝ አይደለምና ቄሮን ተደራጅቶና ታጥቆ ማስወገድ ነው ዋናው የትግል ስልት። ገዢዎች ሕዝብን አድብነው በባርነት ሊገዙ ይመኛሉና የሰላም አባወራ የሚሆኑት ለመብቱ ሕዝብ እንዳይነሳባቸው ነው። ኮሎኔሉ እነሆ አማራውን ትጥቅ የማስፈታት እቅዱን በሥራ ሊያውል የቀረው ትንሽ ጊዜ ነው። በአንጻሩ የራሱን ብሔር አባሎችና ተከታዮች በሰፊው ወታደራዊ ሥልጠና እየሰጠና እያስታጠቀም ነው። መፍጨርጨር ያላቆመው ወያኔም እንዲሁ እያደረገና ማንም አይነካኝም እያለ በባዶ ማጓራትን ተያይዞታል። ሰላም ስትሻ ለጦርነት ተዘጋጅ ነው የአዋቂዎች ምክርና ማስጠንቀቂያ። ዓላማቸው ግልጽ ነው። ካዋጣ ኦሮሚያ የሚሉትን መገንጠል፣ ካልተቻለ ኢትዮጵያ የሚለውን የሚጠሉትን ስያሜ ይዘው በመቀጠል የብሔርና ፓርቲያቸውን ፍጹም የበላይነት ማስረገጥ ነው። ይህን እውን ለማድረግ አይመለሱም። ፍጅትን የጀመሩት ለጨዋታ አይደለም። እንቅፋት ያሉትን ሕዝብ መፍጀት ግዴታቸው ነው። ቀስ በቀስ ሰፊ መሬት የኦሮሞ ተብሎ በሥራቸው እንደሚገባ ጥናቱ አልቆ በሥራ ለማዋል ጀምሯል። በተለይ አዲስ አበባ መዘናጋት አገርን ለማጣት ነው የምንለው ለዚህ ነው። ኮሎኔሉ እየደለለና እየደነፋም እቅዳቸውን በሥራ ላይ ሊያውል ዝግጁ ሆኖ ተገኝቷል። የዘረኞች አንድነት ማጣት ለእቅዳቸው እንቅፋት ቢሆንም ዓላማቸውን ከግብ ለማድረስ ይራወጣሉ እንጂ አደብ ገዝተውና ታርመው ኢትዮጵያዊ አይሆኑም። እንደ ማንኛውም አምባገነን ኮሎኔሉም ለግል ሥልጣኑ ቀናተኛ ነውና በሥልጣኑ ከመጡበት ለከት የለውም። በሁለት ዓመት ጊዜ ብዙ ሕይወት አስጠፍቷል፣ ጉዳትና ፍጅትን አድርሷል። ያው እንደ መንግሥቱና መለስ በጓደኞቹ ላይ ቢነሳም አያስገርምም። ከወያኔ የተማረው ዘረኝነትን፣ መሰሪነትን፣ ተንኰልን፣ ፍየል ምላስ መሆንን፣ ለሥልጣን ሲሉ ተቃዋሚ መፍጀትን፣ ጸረ አማራነትን ነው። ሥልጣንና ገንዘብ አለውናም ለኮሎኔሉ ጫማ ሳሚዎችና አደዝዳዦችም ፈልተዋል። በየዋህነቱ አደናገር ነው ያሉት ሳይሆን አውቆ ለሆዱ ሲል አገር የካደውን ለመጥቀስ ነው። ዝናብ ካልጣለ ሁሉም ቤት ይመስላል እንዲሉ፣ ክፉ ቀን ሲመጣ ማን ማን እንደሆነ ይለያል ተለይቷልም። የሕዝብ ጎራነን ያሉት ሰልፋቸው ከራሳቸው ጥቅምና ሆድ ጋር ብቻ መሆኑን አረጋግጠዋል። ከጀርባ ሆድ ይቀርባል ተብሎ የል ግባቸው ጸረ ኢትዮጵያ ስለሆነ በኮሎኔሉ ልፈፋ መደለል፣ መዘናጋት አገርን ማስበላት መሆኑ መታወቅ አለበት።
ሰፍቲው ጭቆን ህዝብ እርስ በርሱ የመጀመሪያ ደረጃ የለውምና በፍቅር ተሳስሮ ለጋራ ሀገሩ እንዲዋደቅ ማደራጀትና በትግልም ማሰማራት አስፈላጊ ነው። ይህ ነው ወያኔን መቀሌ የወሸቀው። ኮሎኔሉ ሰራሁት በሚለው መናፈሻ መሸሸጊያ የሚያገኝ አይሆንም። ድል ለኢትዮጵያ ህዝብ አገር አድን ትግል ኢትዮጵያዊነት ያቸንፋል። ውድቀት ለዘረኞች ሁሉ።